የእግዚአብሔር ቃል ማርቆስ ወንጌል ምዕራፍ 6 ቁጥር 13 ላይ ሲናገር እንዲህ ይላል ድዌዎችንም ዘይት እየቀቡ ፈወሷቸው በተቀባ ዘይት ላይ የሚጸለይበት ልዩ ጊዜ በቢሾፍቱ አጥቢያ ማንኛውም ሸክም በላያችሁ ላይ የከበደ ቀንበር በስቶባችሁ ምጥ የሆነባችሁ ነገር ሁላ እግዚአብሔር ከላያችሁ ሰብሮ ሊጥለው ቀን ቀጥሯል ከቀባቱ ውፍረት የተነሳ ቀንበር ይሰበራል ከጥንት ጀምሮ እግዚአብሔር አምላክ በተለያዩ ተፈጥሯዊ መገልገያዎች ህዝቡን ሲመራ ሲያድን ሲፈውስ እንደነበር ሁላ ዛሬም የከበደባችሁ ቀንበር ሁላ ከላያችሁ ተሰብሮ እንዲወድቅ እናንተም ነፃ እንድትወጡ ስንል ይህን ታላቅ መንፈሳዊ ፕሮግራም እንድትካፈሉ ጋበዝናችሁ በለቱ እግዚአብሔር ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በታላቅ ቅባት ያገለግላችኋል በዚህ አዲስ አኖይንቲንግ ኦይል ጀስት ላያችሁ ላይ ስፕሬ አረጋለሁ የትኛውም ጉዳዮቻችሁ ላይ በፊታችን ባሉት ጥቂት ቀናት ውስጥ መልስ ይዛችሁ ትመጣላችሁ ካንሰር ይሁን ኤችአይቪ ይሁን እናፉ ላይ ቤቱ ላይ ያደረገ ሰው ዘጋበት ፋይል አልስከፈተ ያለ ፋይል ባንክ የገንዘብ ምን ዩ ጀስት ኢን አፕላይ አንድ አን ሁለት ሶስት በቃ አለቀ ታያለም የሆነው ያ ብዙ ሺ ሰዎች መስክርነት ይሆናል ካንሰር ወጥ ብለይ ነው ቢቆዳክ ምን ያልደረስኩበት ያ በሻይ ይሉኛል ነው እጅለም የለም ላይ ያልኩ ባንጀ ጀራል ወራል ጀርኩ ፍቴ በጣጥ ቢሰሙን ማቃታይ ሂሊንግ ፓወር ጭንቅላት ሽተቀብ እንዳለ ሊያገቡሽ የሚመጡ ሰዎች ሁሉ ጮኝነት ጋብቻ ከጀመሩ በኋላ ይፈርሳል እውነት ነው አሁንም ይፈርሳል እቺን እቴ ተመልከቷል እዚህ ጋር ቆማ ቪዛ ይዛ የአሜሪካን ሀገር ቪዛ ይዛ ህዝቡ መሃል ያጋቡራባል ወገ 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 ወገ
በጣም ተደናገጥኩኝ። አነሳሁት እየጸለይኩኝ እያለ ትዝ አለኝ ይሄ ዘይት ማለት አፍቼ ጭንቅላቱ ላይ ነው በቃ የዘረገፍኩበት ጭንቅላቱ ላይ ማለት ከዛ ቀስ ቀስ እያለ ነፍስ ዘራ ለጌታ ክብር ቀላል አይደለም እግዚአብሔር እሳት ያለበት የተቀባ ዘይት ነው አሜን ስለዚህ ለሁላችሁም ተዘጋጅቷል ይሄንን ለመውሰድ ተዘጋጁ አድራሻችን ቢሾፍቱ ቀበሌ 02 ቃጅማ ድልድይ የተቀቡ የእግዚአብሔር ሰዎች የወንጌል አገልግሎት ዓለም አቀፍ ቤተክርስቲያን እሁድ ታኅሳስ 3 እና ማክሰኞ ታኅሳስ 5 ከጠዋቱ 1 ሰዓት ጀምሮ ሙሉ ቀን በተቀባ ዘይት ላይ የሚጸለይበት ልዩ ጊዜ ይሆናል ሁላችሁም ተጋብዛችኋል